السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. إن شاء الله دمسو ميسما كون اسكي اساوكي بارك الله فيكم دمسو ميسما كون يغباچو مسمر يغباچو هتوچو ندموچو اسكي اساوكي بارك الله فيكم انديوم دغمو شير ناب شير ادرغولين تاغ ادرغول لليلوچم دي درس ان شاء الله الحمد لله اشي يسمع المسماتون ارغاغطو لي اسكي بارك الله فيكم እሺ ይስማል ብላኛለች እህታችን ሉሉ ጀዛኪላህ ኸይር እሺ ሸር አድርጉት ሁላችሁም ሸር አድርጉት ሁላችሁም ኢንሻአላህ ሸር ታግ አድርጉልኝ ባረከላሁ ፊኩም የነገውን ደሴ ላይ የሚደረገውን ታላቅ ስብሰባ አስመልክቶ ታላቅ ህዝባዊ የሙስሊም ማህበረሰብ ኮንፈረንስን አስመልክቶ የሚሰጡ አንዳንድ ውጅንብሮች አሉና እነሱን በተመለከተና እንደዚሁም ደግሞ ገርባ ደጋን ባቲ ሃርቡ ኬሚሴ አጣዬ ካራቆሪ ሃይቅ ሃራ ሌሎች ማከባቢዎች በነገው የደሴው ታሪካዊ ታላቅ የሆነ ፕሮግራም ላይ በመገኘት ጀግንነታቸውን ይደግማሉ ወይስ አይደግሙ የሚለውንም እናነሳለን ምክንያቱም ወሎ ካሁን በፊት ህወሓት መራሹ ቡድን በጣም አፈና ባደረገበት ጊዜ ኮምቦልቻ ላይ አንድነትና የሰደቃ ፕሮግራም አይደረግም ተብሎ የዛኔ ታሪክ በጣም ትልቅ ታሪክ ሰርቶ አልፏል የወሎ ሙስሊም ማለት ነው ስለዚህ ያንን ታሪክ ነገ ይደግማል ወይስ አይደግምም የሚለው ላይ እናወራለን ታሪክን እያነሳን እንዘክራለን አህመዲን ጀበልን በዘረኝነት የሚፈረጁ እንደዚሁም ካሚልና ሌሎችንም አንዳንዶቹ እንደውም ድንበር ዘለው ደግሞ አቡበከርንም ተወልዶ ባደገበት አፈር ፈይቶ ካደገበት ቀያ እንትም ብለው ዘር ቆጥረው የዛካቢ አይደለም ሚል ነገር ጽፈዋል አይቻለሁኝ ስለዚህ ስለሱም እናወራለን በርግጥ አህመዲን ጀበል አህመድ ሙጅብም እዚህ ይጻፈልኝ ነው እኔም ጋር ደርሷል ዛቻው ያለ ነው በጣም ይገርማል ሱብሃንአላህ ስለዚህ እነዚህ ሰዎች እነማን ናቸው ድብቅ አላማቸውስ ምንድነው እንደዚሁም ደግሞ የህገወጡ የአማራ ክልል መጅሊስ በተለይ ደሴ አካባቢ ሌሎች አካባቢዎች ተደብቆ ያሉ ሰዎች እነዚህ አክራሪ ብሔርተኛና ጸረ ሙስሊሞች ጋር ለምን ተጋቡ የፈጸሙት ጋብቻ ምን ይመስላል የሚለውንም እንደዚሁ እናያለን ስለዚህ ሸራ አድርጉልኝ ለሌሎችም እንዲገቡ ሐሳብ እንድንጋራብረን ሸራ አድርጉልኝ ባረከላሁ ፊኩም አብዱ ይስማል ይያልከኝ ነው ባረከላሁ ፊኩም ከላይ የሚስማል ብለውኛል ስለዚህ ሸራ አድርጉልኝ የሉካም ቡድኑ ደሴ እየገባ ነው ደሴ ሞቅ ደመቅ ያለች ነው አቀባበል እየተደረገላቸው ነው ከኮምቦልቻ አየር ማረፊያ ስለዚህ እነሱ ነገሮች እናነሳለን ማለት ነው ኢንሻአላህ ባረከላሁ ፊኩም ኢንሻአላህ ለመግቢያ ያክል እንዲሁ ለማማማቂ ያክል እንደባለፈው ባለፈው ጊዜ ስናደርገው እንደነበረው አንዳንድ መረጃዎችን አቀብላችኋለሁ የመጀመሪያው የወንድማችን የኸይረዲን ጉዳይ ነው ሱብሃን አልሐምዱሊላህ በአላህ ሱብሃነሁ ወተዓላ ፈቃድ የቡኻሪ ማለት ነው የህክምና ወጪው እንደዚሁ ተሸፍኖለት
ወደ ህክምና ሊሄድ ነው። ስለዚህ ለጊዜው ለመጀመሪያ ዙር ያስፈልጋል የተባለው የህክምና ወጪ ጥሪውን ሰምታችሁ ሁላችሁም ተረባርባችኋል። አላህ ኸይርም እንዳችሁን አላህ ያብዛላችሁ። ኢንሻአላህ ወንድማችንን ማፊያ እንዲያደርገው አላህ ሁላችሁም በእያላችሁበት ብዱ አትርሱት። ሌላው መረጃ አክሲዮኖች እየተሸጡ ነው። የዘምዘም ባንክ አክሲዮን መሸጥ ተጀምሯል። ስለዚህ አቅሙ ያላችሁ እንደዚህ እሱንም በመግዛት አጠናክሩት ለማለት ነው። እነዚህ እንግዲህ ለመግቢያ ያክል ያልኳቸው ናቸው። ወደ ዛሬ ወደ ዋናው ሀሳቤ ስመጣ ግን አህመዲን ጀበልን ሲከሱት እየታየ ነው ማለት ነው። ኦነግ ነው ምንድን ነው እያሉ እነዚህ ሰዎች እነማን ናቸው የሚለውን ነገር ከማየታችን በፊት የነገውን የደሴውን ፕሮግራም በተመለከተ አንዳንድ አጠራጠር ያሉ ነገሮችን እላለሁኝ ማለት ነው። በመጀመሪያ ደረጃ የነገው የደሴው ፕሮግራም በትልልቅ መሻይኮቻችን በነ ሀጂ ጨምሮ ሌሎችም እንደዚሁ ሀጂ ዑመርን ጨምሮ ሌሎችም ኡስታዞችና መሻይኮች የሚገኙበት በደንብ በስነ ስርዓት ኮሚቴ ተዋቅሮ ደሴ ላይ በስነ ስርዓት በጥሩ ሁኔታ ከሚፈለገው አካል ወይም ደግሞ ከሚመለከተው አካል ፈቃድ ተገኝቶበት የተሰናዳ ፕሮግራም ነው። ይሄ ፕሮግራም አላማው በደሴ እና አካባቢ ያሉ ሙስሊሞችን ልክ እንደ ሌላው አካባቢ አዲስ አበባ ላይ እንደተደረገው ሌሎችም አካባቢዎች እንደተደረገው የማገናኘትና ሙስሊሙ ማህበረሰብ አንድነቱን ጠብቆ እንዲሄድ ለማስቻል ዋና አላማው ይሄ ነው። ከዚህ ውጭ አላማ የለውም። ሙስሊሙ ማህበረሰብ ሳይከፋፈል፣ ለጥላት በር ሳይከፍት አንድነቱን ጠብቆ እንዲሄድ ለማስቻል ነው ፕሮግራሙ። ይሄ ያስደነግጣቸው ሙስሊሙ ማህበረሰብ አንድ መሆኑ የሚያስደነግጣቸው የአብን ደግሞ አለው በደንብ ጠንከር አድርጌ የአብን ቡችሎች የጸረ ሙስሊም እንቅስቃሴ እያደረጉ ያሉ አካላት ከህገወጡ መጅሊስ ወይም ደግሞ ከፈረሰው መጅሊስ ከዘራፊው ቡድን ከሌቦቹ ቡድን ጋር በመተባበር ደብዳቤ ሁሉ በማጻፍ ህገወጥ ነው ስብሰባው ሌሎችም ነገሮች ከማለት አልፈው እንደገና ደግሞ አህመዲን ጀበልን በተራ ነገር እነ ጀዋር ጋር እነ ሌሎችም ሰዎች ጋር ፎቶ ለምን ተነሳ ወይም ደግሞ ለምን ኦሮሞ ሆነ በሚል አማራ ክልል እንዳይረግጥ ምናምን እያሉ ዛቻ እያስተላለፉ ነው። በእርግጥ ዛቻቸው ውሃ አይቋጥርም፣ እናቃቸዋለን። አህመዲን በል ህወሓትን ሲጋፈጥ በጭንቁ ጊዜ እነሱ እናታቸው ቀሚስ ውስጥ የተደበቁ ናቸው። አሁን የተመሰረተ ፈልፈላ ሁላ ትላንትና መስዋዕትነት የከፈለውን አይበገሬውን የህወሓትን ቡድን ያርበተበተውን ለህወሓት ደህንነቶች አልመለስ ብሎ ቀድሟቸው አንድ እርምጃ ወደፊት የተራመደውን አንበሳ ዛሬ መጥቼ አስፈራራለሁ ብትል ትናንትና እናት ቀሚስ ውስጥ ተደብቀ ትናንትና ስት እየተልመጠመጥክ በየጫት ቤት ውስጥ ተወሽቀ ተደብቀ ከርመ ዛሬ አህመዲን ጀበልን ወይም ደግሞ ሌላውን የህዝበ ሙስሊሙን መፍትሄ አፈላላጊ ኮሚቴ ነቅፋለሁ ዝታለሁ ብትል ውሸታም ነህ። ምንም አታደርገውም። አንደኛ ነገር ከኮምፒውተር ጀርባ ተደብቀ ነው ማንነትን እንኳን ማሳየት የማትችል ነህ። ባለፈው ጊዜ የወሎ ህብረት ሲመሰረት በግርግር መሀል የተጣደ ለሴርሞኒ የተጣደ ጀበል አንስተህ እነ ብሩክ አበጋዝ ላይ ወርውረህ ስለተሰወርክ ዛሬም እንደዛ መስሎ ትዝታለህ ማለት ነው። ይሄ ዛቻው በእርግጥ ማንም ሰው አህያ ያናፋል። አህያ ፈሳ ተብሎ አፍንጫ አይያዝም። ምክንያቱም አህያ የሚነዳ ሰው አህያዋ ስትፈሳ አህያዋ ፈሷን ፈሳች ብሎ አፍንጫ አይያዝም። ልክ እንደዛ ነው የምናያቸው የእናንተን ፉከራና ቀረርቶ ማለት ነው። ነገር ግን ዋናው ትኩረት የሚደረግበት ነገር እነዚህ ሰዎች አላማቸው ግልጽ እየሆነልህ ነው። የአማራ ክልል ሙስሊም ንቃ ነው። በቃ ምንም ይሁን ምን እነዚህ ሰዎች ገና ከመነሻቸው ጀምሮ ጸረ ሙስሊም ናቸው። ሙስሊሙን ማህበረሰብ ጨቁ ነው። ሙስሊሙን ማህበረሰብ በእግራቸው ስራ አድርገው ለመኖር የሚፈልጉ ናቸው። ይህንን ያልተረዳ ሰው እዛ እነሱ ጋር እንዘጭ ገጭ ትላለህ። ይህ መብትህ ነው፣ መደገፍም ሆነ እነሱ ጋር ማረጥረጥ። ነገር ግን አላማቸውን ማወቅ መቻል አለብህ። እየነገሩህ ነው፣ በይፋ እያሳወቁህ ነው ነው በይፋ እየነገሩ በይፋ እያሳወቁህ እነሱ ጋር አብረህ ዘጭ ገው የምትል ከሆነ የራስህ ችግር ነው፣ ችግር የለውም። ግን እነሱ ጋር ትቀሰቀሳታለህ። ዘር ውስጥ ገብተህ እያቦካህ ከዲን ወንድምህ ይልቅ የዘር ቡድን በልጦብን እሱ ጋር የምታረጠርጥ ከሆነ መብትህ ነው።
ነገ ከነጎድ ያላህ ፊት ግን ስትቀርብ ማን ነው አብሮ የነበረው በዘረኝነት ተደራጅተህ ነበር ወይ አይደለም ትባለው ዘረኝነት ጥንብና ተብሎ ተነግሮሃል ማለት ነው ስለዚህ እነዚህ ሰዎች ደብዳቤ እስከ ማጻፍ ድረስ ያደረሰ እነዚህ ህገወጥ ሰዎች ዑመር ኮምቦልቻ ባህር ዳር ላይ ባለፈው ሂዶ ሰዎች እንደሰበሰበ መረጃው አለን እኛ ይቺ በቀውስ ላይ ያለች የታመመች ሀገራችን እስከምትረጋጋ ድረስ ሰላም ሆኖ መኖር ይሻላል በመቻቻል ያዩ ማለፍ የመሰለ ነገር የለም ተብሎ ነው እንጂ ከዛ ከፌደራል ሲባረር ምድረ ሌባ ሁላ ባህር ዳር መሽጎ ምን ሲያቀናብር እንደነበር ምን እንትኖች ሲያርግ እንደነበር ያየን ነው በተዋረድ እየተፈተሸ ይሄዳል ኢንሻአላህ በሚቀጥሉት ግዚያቶች ይፈተሻል ነገር ግን እዛ ጋር የመሸገው ይሄንን ህግ ወጥ ነው ይሄ ስብሰባ አህመዲን ጀበልና አቡበከር አህመድ ከተገኙ እንደው በጣም የሚያስቀው ከደሴ ያስወጥተው አቡበከርን ደሞ አርጎባና ኦሮሞ አርገውታል ምንም ይሁን ዘሩን ፈልጎ አልተወለደው ምንም ይሁን አርጎባም ይሁን ኦሮሞም ይሁን አፋርም ይሁን ሶማሌም ይሁን ምን አባህ ገባህ አንተ የሰው ዘር የሰው አጥንት የምትቆጥረው ቡና ቤት ቁጭ ብለህ እንትን አረቂን እየጋፍክ ምንድነው አንተ የሰው ዘር የምትመድበው ነው ጥያቄው ማለት ነው ለነገሩ ባለቤቱን ካልናቁ አጥኑን አይነቀንቁ ተብሏል ሙስሊሙ ማህበረሰብ ዝም ስላላቸውና ያወናበዱ ስለቀጠሉ ዝም ተብሏል ቢላህ አለይኩም እስኪ እናንተ ወንድናችሁ የፎከራችሁ አካላት ውጡና ደሴ ላይ የሚመጡ እንግዶችን አንዲት ቃል እንኳን ተናገሩ አንዲት ቃል እንኳን ከዛ በኋላ የሚደርስባችሁ እና ያለን የውሻ ሞት ትሞታላችሁ ማለት ነው የውሻ ሞት ትሞታላችሁ ሬሳችሁ በመሬት ላይ ይገተታል እስከዛሬ ድረስ እንዲሁ በጅምላ ክርስቲያኑ ማህበረሰብ ውስጥ ተሰክስጋችሁ ምናልባት ማህበረሰቡ በቃ ሙስሊሙ ማህበረሰቡ ክርስቲያኑ ማህበረሰብ አብሮ በጋራ የሚኖርባት ሀገር ትሁን በሚል እንደዚህ ነጥራችሁና ለይታችሁ ከመጣችሁ ወላሂ ሬሳችሁን የሚገትቱ ወንድሞች አሉ ፉከራችሁ ቀረርቷችሁ ፌስቡክ ላይ ከኮምፒውተር ጀርባ ተደብቃችሁ ነው ብትወጡ ብትሞክሩ የሚያጋጥማችሁን ታውቁታላችሁ እናንተ ማለት ነው ስለዚህ አሁንም ቢሆንኛ መልእክታችን ሙስሊሙ ማህበረሰብ ሊነቃ ይገባል አብን ከሚባል ጸረ ሙስሊም ለአማራ ቁሜለታለሁ ይላል አማራ ክልል ያሉ ሙስሊሞች ሙስሊም አይደሉም እንዴ እነሱን አግልለህ ለአማራ ቁሜያለሁ ትላለህ እንዴ እኔ እኮ በጣም የሚያስቀኝና የሚገርመኝ እነሱ አማራ አማራ እያሉ ብሔራቸውን ጨምድደው ይዘው አህመዲን ጀበል ኦሮሞ ነው ካሚል ሸምሱ ኦነግ ነው እገሌ ኦነግ ነው ጅዋር ኦነግ ነው ሲሩ እኮ ነው በጣም የሚገርመኝ እናንተ መጀመሪያ ምን እያረጋችሁ ነው እናንተ ምን እያረጋችሁ ነው መጀመሪያ አንተ ብሔርተኛ አይደለህም ወይ አንተ ጎጠኛ አይደለህም ወይ አማራ ክልል እገሌ የሚባለው ድርሽ እንዳይል እያልክ አይደለም ወይ አማራ ክልል ተወልደው ያደጉት እነብሩ ካበጋዝና ሌሎቹም ደሴ ላይ ማህበር ሊመሰርቱ ቢሉ አይሆንም አይቻልም እያልክ ከሌላ አካባቢ እንትኖች ጋር እንትን እያልክ በገዛ ሀገራቸው ላይ አፈር ፈጅተው ባደጉበት ላይ እየከለከልካቸው አይደለም ወይ ይሄ ዘረኝነት አይደለም ወይ ነው ወይስ ሌላ ዘረኝነት ትርጉም አለ አህመዲን ጀበል የፈለገውን ይሁን ደግ አረገ ኦነግ ነው አልክ ይሁን ምን አገባ መክሰስ ካለበ አህመዲንም ሆነ ሌላው የዘረኝነት አስተሳሰብ ሲያራምድ ሲናገር ሰምተው ከሆነ አምጣው አብረን እንታገለው ነው አለዛ ግን እነ ይሄ አብሽዋም እነ ሄኖክ ሽጥላና ሌሎችም እነዛ እነ ቬሮኒካ መላኩ ምና የሚባሉ እዛ ተደብቀው ኮምፒውተር ላይ በሚዋሩ ነገር እየተነሳ አማራ ክልል ያለ ሙስሊሞች ሙስሊም ወንድሞችን ጥላቻ ብታደርግ አላህ ጋር የምትጣላው ዘረኝነት ጥንብ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም እሳቸውን እየተቃወምክ ሙስሊም ነኝ ማለት አትችልም ጥንብህን እየተሸከምክ ዘረኝነት ጥንብ ነው ተብሎ ተነግሮ ሲያበቃ የእሳቸውን ሐዲስ እንትን ብለህ እንደገና ሙስሊም ነኝ ትላለህ ቀንቱ ሁላ ለማንኛውም ማንም የፈለገውን ማውራት ይችላል ነገር ግን ሙስሊሙ ማህበረሰብ ተደራጅቶ እነዚህን አንኮላዎች እነዚህን እንከፎች ልክ ማስገባት አለበት ምን ሆነሃል
የኬሚሴ ሰው ምን ሆነ? አትነሳም እንዴ? የቃሉ ሰው ምን ሆነሃል? የሐራ ሰው ምን ሆነሃል? ያጣየ ሰው ምን ሆነሃል? መሳሪያ ለአጥሬ ነቀነቀ ብለህ ለምትለው ጊዜ ነው እንዴ? ለምንድነው ጭንቅላቱን እያፈረስክ ማጥለው? ፍየል ነካ ብለህ ነው እንዴ መሳሪያ የምትወለውለው? እንደዚህ ያሉትን እንከፎች ምታ፣ ጥጋ ሲዛቸው። እነዚህ ለሀገርም ለወገንም ለዜጋም አይበጁም። እንደዚህ ያሉ ቆሻሾች መወገድ አለባቸው። ምታ፣ እግሩን ስበረው፣ ጭንቅላቱን አፍርስለት። ምን ሆነሃል? ሳንጃን እየታጠቅክ መዞር ብቻ ነው እንዴ? ምን ሊያደርግልህ ነው የምትታጠቀው? ስራበት፣ ስራበት። እንደዚህ ያሉ ንጹሃን ወንድሞችን የሚተናኮለውን አካል ጠብቅበት፣ ውጣና ምታ። ነገ በደንብ በቃ ደረትን ነፋ አድርገ ወንድሞችና ዑለሞችን አጅብ፣ ውጣ። ምን ትሰራለህ? እንደዚህ ያሉ ቆሻሾች ዲንህን ከማቆሸሽ አልፈ ወንድሞችን እንደዚህ እያደረጉ እንትን የሚሉትን ምታ። ምን ሆነሃል? የያዝከው መሳሪያ ተንተርሰው ምን ታድራለህ? ቆጋው፣ ጭንቅላቱን አፍርጥለት። ምን ሆነሃል? ባለቤቱን ካልናቁ አጥሩን አይነቀንቁ ነው። የተዋረድከው አንተ ነህ። ሙስሊም ማህበረሰብ ነው የተዋረድከው። እነሱ እግር ስር ስለምትንደፋደፍ ነው። አረቂ ቤት ሆኖ ጠላውን እየጋፈ አላህ ስብሃነ ወተዓላን የሚገዙ ባሪዎቹን ያነውርብሃል። ትልልቅ አሊሞችን ዶክተር ጀይላንን ተመልከቱ፣ ይህንን አሸባሪ ምናምን ብለው ፎቶአቸውን ኤክስ እያደረጉ አይሰማህም እንዴ? አይቆጭህም እንዴ? አደራጃለሁ ብሎ ሲመጣ በየቀየ ስበረው። ስለዚህ ይህንን ነው መታወቅ ያለበት። ዶክተር ጄላን ኦሮሞም ይሁኑ ሱማሌም ይሁኑ ፈረንጅም ይሁን ፈረንሳይም ይሁን እኛ ምን ይመለከተናል? ወዶ አልተፈጠረበትም። ኦሮሞ ስለሆነ አማራ ስለሆነ ወዶ አልተፈጠርክም። አንተ መርጠህ ነው እንዲህ አማራ ሆነ የተፈጠርከው? ሱማሌ ሆኖ የተፈጠረ ወዶ ነው ወይ? ስለዚህ እኛ ሙስሊሞች ነን። ሙስሊሞችን ለመከፋፈል የሚጥረውን ጥረት ማወቅ መቻል አለብህ። ሁሌም ከጎናቸው አታረጥርጥ ነው እኛ መልእክት የምናስተላልፍልህ። ከዛ ባለፈ ደግሞ የታጠቅከውን መሳሪያ ወልውል። ለዲንህ ጊዜ ካልሆነ ምን ትሆናለህ? ይቺ ሀገር ከምትበጠበጥ ከምትፈርስ ተብሎ ነበር። ስለዚህ በመሰረቱ በእነዚህ አንኮላዎች፣ በጥቂት ሰዎች ሀገር አትፈርስም በእነዚህ ሰዎች። ነገር ግን አልፈው ተርፈው ተናኮላለሁ ካሉ መሳሪያ ምን ያረጋል? የታጠቅከው መሳሪያ ምን ያረጋል? ሞክረው። አጥሬ ነቀነቀብኝ፣ ቁልቋሌ ነካብኝ፣ መሬት ነካብኝ እያልክ ጥለው ለምትሄድ እንትን ከማለት ለወንድምህ ጠበቃ ሁን፣ ምታ። ለወንድምህ ከጎን ሁንለት። እነሱ እንዴት እንደሚተባበሩ እያየህ ነው። ከዚህ ችግር በፊት ደጋንና ገርባ የሚደረገውን ልንገራቸው፣ የጀግኖች ስራ። ደጋኖች ሸክ እንድሪስን ሰይፋቸውን ይዘው ጎራዴያቸውን ይዘው ነበረ አጅበው ከመስጂድ ወደ ቤቱ የሚያደርሱት። ተራዊ ተሀጁድ ሲሰገድ ከቤቱ ወደ መስጂድ አጅበው ይወስዱታል። መታጀብ አለበት። ዑለማ ክብር ነው። ኡስታዞች ክብር ናቸው። የኡስታዝ ክብር ከተነካ የአንተ ክብር ተነካ ማለት ነው። የግድ አንተን መጥቶ አይንን እስከሚጠነቁል አትጠብቅ። ይሄን ነው የምንላችሁ እኛ። እስከ ዛሬ ድረስ እንደዚህ ተናግረን አናቅም። መልእክት የምናስተላልፈው አገር ቤት ያላችሁ ወንድሞቻችንን አጣዬ፣ ኬሚሴ አካባቢ፣ ሀርቦ አካባቢ፣ ገርባ፣ ደጋን፣ ባቲ አካባቢ አለ፣ ሀራ አካባቢ አለ። ተነስ፣ ተነስ፣ ቁም። ለዲንህ ለመሻይኮች ክብር፣ ለኡስታዞች ክብር ቁም፣ ተነስ። ተመልከት፣ አንድ ሰው መጥቶ በጥፊ ቢያጤስህ፣ ፊትህን በጥፊ ቢልህ፣ አንተ ፊትህ ላይ ጥፊ ስላረፈ ታለቅሳለህ አይደል? ነገር ግን በጥፊ የመታህም ሰው እጁን ያቃጥለዋል፣ ያመዋል። ልዩነታችሁ እሱ ቻል አድርጎ ዋጥ አድርጓት ነው፣ ህመሙን ቻል አድርጎት ነው እሱ።
ስለዚህ ማለቃቀስ ምናምን አይፈይድም። ምንም ነገር የሚፈጥረው ነገር የለም። መምታት አለብህ። አቅምህን አሳይ። ይህን ስትባል ዝም ብለህ አይደለም ትመታው። ድንበር አልፎ ሲመጣ ግን እግሩን ስበርለት፣ ጭንቅላቱን አፍርስለት። የታጠቀው መሳሪያ ቀብር አይገባ ነገ ከነገ ወዲያ ተከትሎ። ይሄን ነው የምንልህ። ሌላው በህወሓት ጊዜ እንኳን የወሎ ሙስሊም አልተንበረከከም። ታስታውሳላችሁ 2004 ክረምት አካባቢ ኮምቦልቻ ላይ ድግስ ተደረገ። የምን የአንድነትና የሰደቃ ፕሮግራም ሌሎች አካባቢዎች ላይ እንደተደረገው ሁሉ ኮምቦልቻም ላይ ሊደረግ ተባለ። ኮምቦልቻ ደግሞ ዋነኛ የአህባሽ መናኸሪያ ነበረች ያኔ ማለት ነው። ስለዚህ ክልሉ የሚኮራባት ነበር። ምን አደረጉ? ዙሪያውን አጠሩ። ወደ ኮምቦልቻ ማንም ሰው እንዳይገባ በሰዓቱ የነበሩ ሰዎች አስታውሱታል ማለት ነው። ዙሪያውን ታጠረ። የት ላይ? ደሴ መውጫ ላይ ታጠረ፣ ወደ ኮምቦልቻ። ከዛ ሀርቡ ላይ ታጠረ፣ ከኬሚሴ ከሀርቡ ከሌሎችም አካባቢዎች ወደ ኮምቦልቻ እንዳይገባ። ከዛ ከገርባ ማነው ከደጋ ላለፍ ተብሎ ደግሞ ተዘጋ። ከገርባ ከባቲ ከሌሎች አካባቢዎች ህዝብ ወደ ኮምቦልቻ እንዳይገባ መሳሪያ ተደግኖ በወቅቱ የነበራችሁ ሰዎች ታስታውሳላችሁ። ምንድን ነበር ያደረገው ሙስሊሙ ማህበረሰብ? ከሀርቡ ላይ ነው የሰበራቸው። ከደሴ ነው ሰብሮት ያመለጠው። በዶሮ ማነቂያ ሌሎችም አካባቢዎች ላይ በገደል ሳይፈራ ሴቶች እህቶቻችን ጭምር ተያይዘው አላሁ አክበር እያሉ ተክቢር እያሉ ነው የገቡት። ከገርባም ከደጋንም ከባቲም አካባቢ ድንበሩ ተሰብሮ ነው የገቡት። አላሁ አክበር እያሉ የኮምቦልቻ ከተማን ነው የቀወጡት። ጠዋት ነበረ ፕሮግራሙ ሊደረግ የተባለው። ፕሮግራሙ ላይ የነበራችሁ ሰዎች ታስታውሰታላችሁ። የታረደ በሬ ስጋ ሁሉ ይቀሙ ነበር የህወሓት ደህንነቶችና ፌዴራሎች። ነገር ግን ህዝቡ ማህበረሰቡ በሚቀጥለው ቀን ፕሮግራሙ ላይ ዙሁር ወቅተል ዙሁር ላይ እንኳን አላሁ አክበር እያሉ ፕሮግራሙ እኮ ኦልሬዲ አልቋል፣ ግን ይገቡ ነበረ። ያንን ታሪክ ነገ መሰራት አለበት። ወደ ደሴ ነቅለህ መግባት አለብህ። በወሎ ዙሪያ ያለህ ሰው፣ በወሎ ዙሪያ ያለህ ሙስሊም ማህበረሰብ ነቅለህ ልገባ ይገባል። ደሴ ላይ ነገ ለእስልምና ጥላቻ ያላቸው ሰዎች አይናቸው ይቅላ፣ በቁጭት ይሙቱ። ነቅለህ ግባ። ደሴን ነገ ቀውጢ ማድረግ አለብህ። ከተለያዩ አካባቢዎች ላይ ነቅለህ መምጣት አለብህ። ይቆጫቸው። ለምን ይመስላል ጀማ ሶላት እንትን የታዘዘው የኢድ ሶላት ለምንድን ይመስላል? ሀይድ ያየ ሴት አራስ የሆነች ሴት እንኳን ሳትቀር ነው ወደ መስገጃ ሜዳ የምትሄደው ማለት ነው። ለምን ይመስላል? ጠላቶች እንዲቃጠሉ አይናቸው አይቶ ልባቸው እንዲቃጠል በቁጭት እንዲሞቱ ነው። ስለዚህ ነገም ከተለያዩ አካባቢዎች ነቅለህ ደሴ መግባት አለብህ። የደሴውን ፕሮግራም ማጀብ አለብህ። መቅረት የለብህም። ከኬሚሴ፣ ከጣዬ፣ ከካርቆሪ፣ ከሀርቡ፣ ከደጋን፣ ከገርባ፣ ከባቲ፣ ከሃራ፣ ከሌሎችም አካባቢዎች በቀጥታ ውልቅ ብለህ ነቅለህ መምጣት አለብህ። የደሴውን ፕሮግራም ማጀብ አለብህ። እነዚህ ጠላ ቤት ሆነው የሚያለቀልቁ አለቅላቂዎች፣ አምቡላ ጋፊዎች በቁጭት እንዲሞቱ ማድረግ መቻል አለብህ ነው። አሁን የተያዘው ነገር ምንድን ነው? እኔ ሙስሊም ነኝ ብለህ ከተናገርክ፣ በተለይ ኦሮሞ ከሆንክ ኦነግ ነህ ይሉሃል። እነሱ እኮ ብሔርተኛ ሆኖ ነው አሁን እዚህ ላይ ያየሁ ነው። እኔም አንዳንድ ኮሜንቶችን ኦነግ ነህ ይለኛል። ደግ አረግኩ እንኳን ይሆንኩ። እስኪ ምን ታመጣ? አንተ ሳለ አይደል እንዴ ብሔርተኛ ሆነ እንትን እያልክ እያለቀለክ። ስለዚህ አህመዲን ጀበልን የሚከሱትም ካሚል ሸምሱን የሚከሱትም አቡበከር አህመድንም ከደሴ የደሴ ልጅነቱን አስትተው የአርጎባ ምናምን አድርገውታል፣ ወይም የኦሮሞ አድርገውታል። ማያድር ብቻ ለማንኛውም ሁሉም ኡስታዞቻችን ናቸው።
ዑለሞቻችን ናቸው። እንወዳቸዋለን፣ እናከብራቸዋለን። እንወዳቸዋለን፣ እናከብራቸዋለን። እነሱን መውደዳችንና ማክበራችን የሚያቃጥላችሁ ከሆነ በንዴት ሙቱ። እነሱን ማደርሱባቸውም ኡስታዞች ጋር የመወዳ ከባድ ሚዛን ናቸው። ለነስ ለናንተ አይመጥኗችሁም። አህመዲን ጀበል አይመጥናችሁም። ያ ጀማ አህመዲን ጀበል ማለት የህዋት ደህንነቶች እጅ ወደ ላይ ያሉለት ጀግና ነው። እጅ ወደ ላይ ያሉለት ጀግና ነው። እስር ቤት ሆኖ እኮ ደህንነቶች የተማከሩትን እናንተ እኮ እንዲህ ስትማከሩ ነበረ፣ አንተ እንዲህ ስታደርግ ነበር ብሎ ፊት ለፊት የሚነግራቸው ጀግና ነው። አንተ እንደዛ ብለህ ነበር? ውሽማ ቀሚስ ውስጥ አልነበር እንዴ ስትደበቅ የነበረው? እናት ቀሚስ ውስጥ አልነበር እንዴ ስትደበቅ የነበረው? ጫት ቤት ውለህ በድብቅ ቤት ገብተህ አልነበር እንዴ የምትተኛው? የዛኔ ኢትዮጵያ አይደለም መቃወም አይደለም መቃወም፣ ሁለት ሶስት ሆነ እንኳ ስለ ፖለቲካ ማውራት በሚፈራበት ወቅት ወጥቶ የተናገረ ጀግና ነው። ይህን ጀግና አትመጥኑትም። ከባድ ሚዛናችሁ ነው አኸ፣ አትመጥኑትም። አህመዲን ጀበል ካሚል ሸምሱም ሆነ ማንም ሆነ ምድር አበሿም ሁላ ጀዋር ጋር ፎቶ ተነሳ እንዴ? ወንድሙ እኮ ነው፣ አብሮ አደጉ እኮ ነው። አንተስ እስራኤል ሂደ ይሁዲ ጋር አላህ ሱብሃነሁ ወተዓላ ያወገዛቸውና የረገማቸው ጋር ፎቶ እየተነሳ አይደል እንዴ? አንተ ይሁዲ ጋር ፎቶ ስትነሳ ማን ተናገረህ? ይሁዲ ጋር ፎቶ ተነሳ ተብሎ የወቀሰህ አለ? የእስራኤልን ባንዲራ ለብሰህ ስትፈልግ ለብሰህ ስትፈልግ ተከናንበህ በየእንትኑ ስትነሳ የእስራኤል ባንዲራ ለበስክ ብሎ ያህል አለ? የለም። መብትህ ነው። ስትፈልግ እዚህ ላይ ሽኮኮ ብልሃቸው ዙር፣ ስትፈልግ የፈለግከውን ነገር አድርግ። ማን ከለከለ? ነገር ግን አልፈተርፈ አህመዲን ጀበል ማን ጋር ፎቶ መነሳት እንዳለበት ማን ጋር መቀመጥ እንዳለበት ወሳኝ ነህ እንዴ? አንተ አረቂያም እንዴ? አህመዲን ጀበል እገሌ ጋር አትራ ማን ነው የኦነጉ መሪ ጋር ተነስቷል ምናምን ጋር ምን አገባ? የፈለገውም ቢሆን ኦነግም ይሁን ምንም ይሁን ላኢላሃ ኢለላህ አስተሳስሮናል። አንተ ወይም ሌላው የማይበጥሰው ላኢላሃ ኢለላህ አስተሳስሮናል። አንተ ሳላር እንዴ ልብነ ድንግል የዛሬ ስንትና ስንት ዓመት የሞተውን ልብነ ድንግል ፎቶውን አድርገህ የልብነ ድንግልን አላማ አሳካለሁ እያልክ በየመድረኩ ለጥፈ ስትዞር ማን ተናገረ? ልብነ ድንግል ምናምን እያልክ ሆዴ አንጀቴ ነው እያልክ ስትጮህ ማን ተናገረ? የተናገረ የለም፣ ልንናገርም አንችልም። ነገር ግን የልብነ ድንግልን ፎቶ አድርገህ አማራን ወክላለሁ ስትል አትወክለንም እንልሃለን። ራስህን ልትወክል ትችላለህ፣ ነገር ግን አልፈተርፈ ሌላው ልትወክላይ እንዴ? አንተ ለገሌ ሐውልት ላሰራ ለገሌ ሐውልት ላሰራ እያልክ እያሰራ አይደል እንዴ? ማን ከለከለ? የከለከለህ የለም። ሊከለክልህም አይገባም። በዛው ልክ በተመሳሳይ አህመዲን ጀበልን ካሚልን ኦነግ ነው እንዲህ ነው ቅብር ጥሶ ነው ዶክተር ጄላን የመናገር ሞራሉ የለህም አንት ቆሻሻ። እነዚህ ሰዎች እኮ በቀን ከአምስት ጊዜ በላይ ሰውነታቸውን እያጸዱ ሶላት ለጌታቸው ሶላት የሚሰግዱ ናቸው እንጂ እንዳንተ አረቂ በርሚል ስራ ቁጭ ብሎ ተወትፎ አረቂውን ጠላውን እያንቃረረ እንትን ለሀጩን የሚያዝለገልግ አይደለም አንት ቆሻሻ። አደርስባቸውም እነሱን አትናገር። እነሱን ስትናገር ያመናል። እነሱ ላይ እጅህን አፍን አትክፈት። አንዳንድ ወንድሞች በውስጥም እየመከሩ ነበርና ቀስ ብለህ ተናገራቸው፣ ሀዲሱም የሚለው ቀስ ብለህ ስትናገራቸው ነው ምናምን አሉ። እኔ እነዚህ ቋንቋ የማይገባቸው አላህን ፍራ አትለው አላህን አይፈራ፣ እግዚአብሔርን ፍራ አትለው እግዚአብሔሩን አይፈራ። ኧረ እባክህ ብለህ በምን ቋንቋ ታናግረዋለህ? በሱ ቋንቋ ካልነገርከው፣ በሱ በሚያወራው ቋንቋ ካልነገርከው አላህን ፍራ ብትለው ያሾፍብሃል። ያኺ
ስለዚህ ሲናገር አካፋ ሲል አካፋ ትለዋለ፣ ቆሻሻ ሲል ቆሻሻነቱን ትነግረዋለ ማለት ነው። ጉዱን እንደዚህ ገልጠህ ማለት ነው። ስለዚህ ተወደደም ተጠላም የነገው ፕሮግራም ይካሄዳል። ከዛ በኋላ ግን የፌደራል መጅሊስ ትልቅ ስራ ይጠብቀዋል። አማራ ክልል ውስጥ የተወሸቁ ሌቦች መጅሊስ ውስጥ ማለት ነው፣ እነሱም በተመለከተ ትልቅ ስራ ይጠብቀዋል። የፌደራሉ መጅሊስ አማራ ክልል ያለውን መጅሊስ የማጽዳት ስራ ኃላፊነት ይጠብቀዋል። ምክንያቱም ደብዳቤ ጽፏል። አንዳንዶቹ የሚያስቁኝ መሐመድ ጀማል የሚባል የደሴ ላይ ዞን ላይ መሰለኝ ምን እንደሆነ ስልጣኑ አላቅም፣ ሀገር ቤት እያለውኝ የድርጅት ጉዳይ ምናምን ነበረ። አውቀዋለሁ፣ በቅርበት እንተዋወቃለን። እንደውም እኛ መሐመድ ጀማልን ደሴ ላይ የምንወቅሰው በቅርበትም ስለምንተዋወቅ፣ ሙስሊም ሆኖ ባለስልጣን ሆኖ ለሙስሊሙ ማህበረሰብ የሚፈይድ ነገር አልሰራህም እያልን ነበር የምንወቅሰው። ዛሬ ደግሞ ምን አሉ? ፎቶውን ዘቅዝቀው እየሰቀሉ ሙስሊም በመሆኑ ብቻ መሐመድ ጀማልን ያወግዙታል። ሙስሊም ስለሆነ ብቻ መሐመድ ጀማል ጠብ የሚል ለሙስሊሙ ማህበረሰብ ምንም አልሰራም። ነገር ግን ሙስሊም ስለሆነ ግንባሩ ላይ የሶላት ምልክት ስለሚታይበት ሙስሊም ስለሆነ ብቻ ፎቶውን ዘቅዝቀው ይሰድቡታል። እና አህመዲንም ብቻ እኮ አይደለም፣ ሌሎችንም ለምሳሌ ዶክተር ከማል የኮምቦልቻ ከንቲባ ምን እያሉት ነበረ? ሙስሊም ስለሆነ ብቻ። ከዛ በፊት የነበሩትን እኮ እነ ቲቸር አበረን አንድ አበረ የሚባል ሃይ ስኩል ያስተማን የሰው ነበርና ኮምቦልቻ ከንቲባ ሆኖ ነበረ። እነ ጌታ ወይ ምናምን የሚባሉ እንደፈለጉ ኮምቦልቻን ሲዘርፉ፣ እንደፈለጉ ሲያራቁቷት፣ እንደፈለጉ ሲጫወቱባት አንድም ቀን ትንፍሽ ብለው አያውቁም እነዚህ ሰዎች አንድም ቀን። ምክንያቱም ለሀገርና ለህዝብ አይደለማ ተቆርቋሪነታቸው። እየተቆረቆሩ ያሉት ጥላቻ ነው፣ ለሙስሊም ነው ጥላቻቸው እንጂ ከመሐመድ ጀማልን በፊት የነበሩ ባለስልጣናት ከኮምቦልቻ ከዶክተር ከማልን በፊት የነበሩ ሰዎች እኮ ሀገሪቷን መጫወቻ አድርገዋት ነበር። አንድም ቀን ተንፍሰው ሲናገሩ ሰምተናቸው አናቅም። ምክንያቱም እነዛ ሰዎች ክርስቲያን ነበሩ፣ እነዛ ሰዎች ክርስቲያን ባለስልጣኖች ነበሩ። ዛሬ እነ መሐመድ ጀማል ሙስሊም በመሆናቸው፣ እነ ዶክተር ከማል ሙስሊም በመሆናቸው ፎቶቸው እየተዘቀዘቀ ይለጠፋል። ይሄን እያየህ ዝም የምትል ከሆነ አማራ ክልል ያለ ሙስሊም አብን ጋር ዘጭ ግቡ የምትል ከሆነ አብን ጋር የምትጋባ ከሆነ ራስ ታውቃለህ፣ በመሰረቱ መብትህ ነው። ግን ደግሞ ስለ ኢስላም፣ ስለ ሙስሊም፣ ስለ እኹዋ፣ ስለ ወንድማማችነት የመናገር ሞራሉ የለህም። እያየኸው ምን አድርጎ ነው በል እስቲ። ዶክተር ከማል የኮምቦልቻ ከንቲባ የሚያወግዙት ምን አድርጎ ነው ብለህ ጠይቃቸው። ልማት በድሎ ነው? ኮምቦልቻ እንዳት ለማድርጎ ነው? አይደለም። ገና እንደ ተሾመ እኮ ነው ተቃውሞ የጀመሩት። መሐመድ ጀማልስ ምን አድርጓቸው ነው? ከሌሎቹ ባለስልጣኖች የተለየ ምን አይነት ጥፋት አጥፍቶ ነው? ዑለሞችን ባለፈው አብሽሩ ብሎ ስላለ ትልልቅ መሻይኾችን እነ ሻያቁትን አብሽሩ፣ እስከ ዛሬ ድረስ ተሰዳችሁ ነበር፣ ከእንግዲህ በኋላ አትሰደዱም፣ እንደ ድርጅታችንን ጥፋታችንን አጥፍተናል አይተናል ብሎ ሰላም ስለሰጣቸው ነው እንጂ በእርግጠኝነት መሻይኾችን ሲያሳድድ ቢመለከቱ፣ መሻይኾችን ሲያሯሩጥ፣ መሻይኾችን ሲያስር ቢመለከቱ ዋንጫ እየሸለሙ ነበር በየመድረኩ ስሙን የሚያወድሱት ነው። ስለዚህ ብቸና ላይ ቦምብ ሲወረወር ሰሜን ጎንደር እስቴ ላይ መስጂድ ሲቃጠል የአማራ ክልል መጅሊስ አፉን ዘግቶ ነው ዝም ያለው። ቻግኒ ላይ ፕሮግራሞች ሲቀለበሱ ዝም ነው የተባለው። ልክ እንደ ደሴው ማለት ነው፣ ለማስፈራራት ማለት ነው። ቻግኒ ላይ ከለውጡ በፊት ስለነበር ያኔ የኢትዮጵያ ሙስሊሞች ተቋማዊ ለውጥ ያኔ አሁን ያለው ባላደራ ቦርድ ስራውን ስላልጀመረ አስፈራሯቸውና መሻይኾች ተጓጉዘው ትልልቅ መሻይኾች አውሮፕላንም ቢሆን እኮ ያደክማል ያሸህ እዛ ድረስ ተጓጉዘው ሂደው ፕሮግራሙን አሰረዟቸው። ምን ብለው? እያስፈራሩ ቀውጥ ይፈጠራል፣ ነውጥ ይፈጠራል ምናምን እያሉ ማለት ነው። አሁን የደሴውንም ልክ እንደዛው አስበዋል።
ማን ላይ ሆነሽ ማንን ታም ያለሽ ይላል የወሎ ሰው ሲተርት ማለት ነው። ደሴ ላይ ያለ ሙስሊም ማህበረሰብ በደሴ ዙሪያ ያለ ሙስሊም ማህበረሰብ ታኝቶ ነው ወይ ይሄ የሚቀለበሰው? ከጎንደርና ከጎጃም መተህ ደሴ ላይ ያለውን ነገር ልትወስን ያምርሃል እንዴ? ከጎጃምና ከጎንደር እደግምልሃለሁ፣ ከጎጃምና ከጎንደር መተህ ስለ ደሴ ስለ ወሎ ጉዳይ ስለ ሙስሊሞች ጉዳይ ልታቦካ ያምርሃል እንዴ? ምድረ ሰካራም። ስለዚህ አይሳካም። ሁላችንም ባገኘነው አጋጣሚ ህዝብ ሙስሊም ማህበረሰብ ራሱን እንዲያነቃ እንዲያደራጅ መምከር አለብን፣ ማንቃት አለብን። አንቃ፣ ንገር። ለዛሬ ካልሆነ ለምን መቼ ነው? ስለምን ልትናገርበት ነው አንደበትን? ስለ ኢስላም ካልተናገርክ፣ ስለ ኢስላም መብት ካልጮክበት አንደበትን ስለምን ልትናገር ትፈልጋለህ? ይሄንን ነው ስለ አክሱም ሙስሊሞችም አንሳ እያለ ነው ወንድም ታጠቅና ሌሎችም። የአክሱም ሙስሊሞችም ከዚህ ተለይቶ የሚታይ አይደለም። በርካታ ጊዜ ተነስቷል የአክሱም ሙስሊሞች ጉዳይ። ልብ በል፣ የአክሱም ሙስሊሞች እኮ መስገጃ መስጂድና መቃብር ሲጠየቁ አዲስ አበባ ቁጭ ያለው ዳንኤል ክብረት አንገብግቦት እንዴት አክሱም ላይ መስጂድና የመቃብር ቦታ ይጠየቃል ብሎ እሪ እያለ ነው። አዲስ አበባ ተቀምጦ በማይመለከተው ማለት ነው። ጥላቻቸው ለኢስላም ያላቸው ጥላቻ እስከዚህ ድረስ ነው። አንተ ዝም ብለህ ተኝተሃል እንጂ እነሱ ዲንህንም ክብርህንም እንትን እያሉ ነው። በኢስላም ህግ ደግሞ አንድ ሰው ደሙም ክብሩም ገንዘቡም የተከበረ ነው ተነግሯል። ክብርህን እንደፈለጉ ሲጫወቱበትና በቆሸሸ ጫማቸው ሲወጡብህ ዝም የምትል ከሆነ ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል። ወደ ከተደፋ ቢረግጡህ ዝም በል አታለቃቅስ፣ አለዛ ተነስ። የአክሱም ሙስሊሞችን ጉዳይ የምናነሳው እኮ በተደጋጋሚ ተናግሬዋለሁኝ። የላሊበላንም እዚህ ጋር እየጻፋችሁ እያየሁ ነው። የሌሎችም አካባቢዎች ሙስሊሞችን እያነሳን ያለነው ጥያቄ ህገ መንግስታዊ ጥያቄ ነው፣ መብታቸው ነው። አንድ ሰው በኖረበት ሀገር በተወለደበት ሀገር የመቀበር መብት የለውም እንዴ? የማምለክ መብት የለውም እንዴ? አንተ 44 ታቦትን ሰቅለህ እያመለክ አይደለም እንዴ? እሱ ለምንድን ነው የማያመልከው ፍትሐዊ ከሆንክ? ይሄ ትልቅ የሆነ ጥያቄ ነው። አሁን ያንን አክሱም አካባቢ ያለውን ነገር ወደዚህም ለማምጣት ሙስሊሙ ማህበረሰብ ለመከፋፈል ቀልቡን ለመግዛት ምን ይለዋል? አንደኛውን ኮሜንት ላይ እጭ አህመዲን ጀበል ኦነጉ ምናምን ምናምን ስትል አዎ ምናምን ይሄ ኦነግ ምናምን ብላ በውስጥ መስመር ነው ገባውና ምንድነው ኦነግ ምናምን ስላት አላቅም ኦነግ ይላሉ ምናምን አለች። እስከዚህ ድረስ ነው? ለምን እንዴት ብለህ ጠይቅ ያኺ። አህመዲን ጀበል ኦነግ ነው ሲል ምን መብቱን ኦነግ መሆን? ነገር ግን ኦነግ ሆኖ አህመዲን ጀበል ኦነግ ስለሆነ ልንወቅሰው አይገባም። መብቱ ነው ፍላጎቱ ከሆነ። ነገር ግን አህመዲን ጀበል የእንትና ክርስቲያን እንዲህ ነው መሆን ያለበት፣ ሙስሊሞች ክርስቲያኖችን መዞልም አለባቸው፣ ወይም አገሪቱ መበታተን አለባት፣ ወይም እንደዚህ ነው እያለ ሰብኳል ወይ ነው ዋናው ጥያቄ። ይህንን አድርጎ ከሆነ እናንተ ብቻ አይደላችሁ የምትታገሉት፣ እኛም ጭምር እንታገለዋለን። ይህን አድርጎ ከሆነ ግን አህመዲን ጀበል ይህን አላደረገም፣ የሚያደርግም ሰው አይደለም። አንዷ ምን አለችኝ? አህመዲን ጀበልና ካሚል ሸምሱ ለወሎ ተፈናቃዮች ወይም ደግሞ ለአማራ ተፈናቃዮች መዋጮ አልሰበሰቡም አለች። ሌሎቹ ከሰበሰቡ እነሱ ካልሰበሰቡ የግድ መጠላት አለባቸው? ሰጥተው እስከሆነ ቀጠልኩና ጥያቄ፣ እሺ ለወሎ ተፈናቃዮችም እንደ ሌሎቹ የተሰበሰበው ገንዘብ በአግባቡ ደርሷል? እርስ በርሳችሁ እየተናከሳችሁ አይደለም ወይ? እርስ በርሳችሁ ላይቭ እየወጣችሁ ለተፈናቃዮች ደረሰ ወይ? እንትና ቆርቆሮ ቤት ሰራበት እንትና ዘርፈዋል እያልክ አይደለም ወይ ብዬ ስጠይቃት፣ እሱማ አዎ አለችኝ። ያኺ እዚህ ድረስ እኮ ነው፣ እዚህ ድረስ እኮ ነን። አቅም ካለው ያስተባብር፣ አቅም ከሌለው ያስተባብር ከላስ። ስለዚህ ይሄንን ነገር ከግምት ውስጥ ማስገባት አለብን። ነገ ደሴ ትደምቃለች፣ ተወደደም ተጠላም። ነገ ዑለሞቻችን፣ ኡስታዞቻችን
ደሴ ላይ ስለ ፍቅር ስለ ሰላም ይሰብካሉ። ተወደደም ተጠላም ተወደደም ተጠላም የነገው ፕሮግራም በጀግና አስተባባሪዎቻችን በወጣቶቻችን በደሴ ህዝብ በደሴ ከተማ ሰላም ወዳድ ህዝብ በደሴ ከተማ ሙስሊምና አከባቢው ትብብር ነገ ደሴ ላይ ፕሮግራሙ ይካሄዳል። እስኪ ታንቃችሁ በገመድ ተንጠልጥላችሁ መርዝ ጠጥታችሁ እናያችሁ እንደናለን ከነገ በኋላ አይቀርም ፕሮግራሙ አይቀርም። ስለዚህ ይሄ ነው አህመዲን ጀበልን ስትነኩት ከጀርባው ሚሊዮኖች እንደምትነኩ አስቡ። እንደነገርኳችሁ ይሄ ማለት ግን አህመዲን ጀበል ስተት ከሰራ ስተቱን አንነግረው ማለት አይደለም። በእስላም እንደዚህ ያለ ሽፍንፍን የለም። በግልጽ ፊት ለፊት እንነግረዋለን። ጀበሉ ስተት ላይ ነህ ስተት እየሰራ ነው ብለን እንነግረዋለን። በእስላም እንደዚህ ያለ ሽፍንፍን የለም። ነገር ግን ስተት ሳይሰራ እየሰከርክ እየመጣህ እንቧከርዩ ምትል ከሆነ ጸብህና ጠልህ ከአህመዲን ጀበል ጋር ብቻ ሳይሆን ሶሪ ከመላው ሙስሊም ማህበረሰብ ጋር ነው። ይሄ ነው መታወቅ ያለበት። አህመዲን ጀበል ለክብሩ ለመብቱ አህመዲን ጀበል አይደለም የሚናገረው። የሚጣላችሁ የሚፈለማችሁ እኛ ነን። የምንፈለመ እኛ ነን። እምንነግርህ ልክልክን ምክንያቱም እነሱ አይመጥኑማ። እነሱማ ከባድ ሚዛን ናቸው። ወርደው አንተ ጋር አይነጋገሩም። እኛለን እንነግራለን ልክህን እናስተውሳለን። እንደ ፊኛ የተወጠረውን ትቢትህን እናስተነፍስልሃለን። ይሄ ነው መሆን ያለበት። በተረፈ ግን ያዋጣናል በሚትሉት የፖለቲካ መስመር መብታችሁ ነው። ተደራጅታችሁ በስነ ስርዓት ቀስቀሳችሁ ምረጡን ብላችሁ ፕሮግራማችሁን አቅርባችሁ በሰላም ውድድር ውስጥ መግባት አለባችሁ። ይሄ መብታችሁ ነው። ይሄ የማይቀለበስ መብታችሁ ነው። ከዛ አርፎ ተርፎ ግን አህመዲን ጀበል ገሌ ጋር ነው መዋል ያለበት፣ ጉርሻውን እንደዚህ ነው መግረስ ያለበት፣ መተኛት እንደዚህ ነው ያለበት ምናምን ይያልክ በግል ጉዳይ ገብቼ ፈተፍታለሁ ካልክ ሰካራምነት እንነግራለን ማለት ነው። ቆሻሻነት እንነግራለን ማለት ነው። እነሱ ወርደው እናንተን አይናገሩ። ምክንያቱም ጭቃን በድንጋይ ብትመታው ተረጭቶ ያበላሻል። ስለዚህ እነሱ ወርደው እናንተ ጋር አይነጋገሩም። ፍላጎታችሁ እንደዛ ከሆነ ማለት ነው። ይሄን ነው ምለው። ስለዚህ 2004 ክረምት አካባቢ ኮምቦልቻ ላይ የተሰራው ታሪክ ነገም ደሴ ላይ ይደገማል። ያውም በሰላም ያውም በነጻነት ያውም በመኪና ፈልሰስ ይያልክ በባስ ተሳፍረ ትገባለ ደሴ። በፊት በድሩ በገደሉ እየተንሸራተት ወንዝ እየወጣን እየገባን ጢሻ ያቋረጥ ነበር ኮምቦልቻ ያደረስ ነው። አሁን ግን ያ ነገር አይደለም። ያ ግዜ አክትሟል። ስለዚህ ነገ በነጻነት አዲስ አበባ ላይ አይሚን ደሴ ላይ ስለ ሰላም ስለ ፍቅር ይሰበካል። ስለ ሰላም ስለ ፍቅር ይሰበካል። ይሄም ያመካለ ምቀኝነት ነውና ምቀኝነትና ጥላቻ ደግሞ ራሱን እንጂ ሌላ ማንንም የሚበላ ስላልሆነ ይሄን ነው እንትን ምንለው እምንናገረው ማለት ነው። ስለዚህ ሁሉም ሙስሊም ማህበረሰብ መንቃት አለበት። መጀመሪያ እንደተናገርኩት ድንበር የሚያልፍ ካለ ድንበር አልፎ አረጎራው አረጃሎ የሚል ካለ አናቱን በለው እግሩን ስበርለት። በሰላም አብርሆም ይኖር ከሆነ ድንበር ማያልፍ ከሆነ በሰላም እንድትኗኗረው ኢስላም አዙሃል። ረሱል ሰለላሁ ዐለይሂ ወሰለም እኮ አንዲት ይሁዲ ሙታ የይሁዲ ሬሳ ሲያልፍ አዝነዋል እኮ ሳልደርስላት ብለው አይደል እንዴ? የእዝነት ነብይ ናቸው። ኢስላም የእዝነት ሃይማኖት ነው። ዘሎ ዝም ብሎ ተነስቶ የሆነ ነገር ምናምን ምናምን እያለ እንትን አይልህም። ነገር ግን ስትደርስበት ደግሞ መቀልበስ ስትደርስበት ማቅመሱን ያውቅበታል ነው። ስለዚህ ይሄንን ነው የምላችሁ። ይሄን መልእክቴን
አስተላልፉልኝ ወደ ገርባ ወደ ደጋን ወደ ባቲ ወደ አጣዬ ወደ ኬሚሴ ወደ ካራቆሪ ወደ ሃራ ወደ ሃይቅ ወደ ቢስቲማ በደሴ ዙሪያ ወዳሉ አካባቢዎች ወደ ምዕራብ ወረዳ አጠቃላይ ካፋርም ከአዲስ አበባም እየመጡ ነው። ነገር ግን በዋናነት የዚህ ፕሮግራም ባለቤቶች በደሴ ዙሪያ አካባቢ ያላችሁ ሰዎች ናችሁ። ነቅለህ መውጣት አለብህ። ተመልከት፣ የእስላም ጠላቶች አንተ እንዳትገናኝ፣ ስለ ሰላም እንዳትነጋገር፣ ስለ ሀገረ ጉዳይ እንዳትማከር፣ ስለ ፍቅር እንዳትዋራ፣ ስለ አንድነት እንዳትዋራ ምን ያህል ርቀት ተጉዘው ለማደናቀፍ እንደሚሞክሩ ይሄን እየሰማህ ያየህ እቤት ቁጭ ካልክ አላህ ይራህምህ። በርግጣም ሙሃል ይሄንን እየሰማህ ነገ ከነገ ወዲያ እስላም ተደፈረ ስትል ስታለቅስ እንዳናይህ። እድሉ ተሰጥቷል። አንድነትን የምታሳይበት በአንድ ተሰባስበህ ስለ ሰላም ስለ ሀገር ጉዳይ የምትማከርበት አባቶች ኡስታዞች የሚመክሩብህ በሰላም ከሌሎች ወገኖች ጋር እንዴት ተገናኝተህ መኖር እንዳለብህ አንድነትን እንዴት መጠበቅ እንዳለብህ ዑለሞች ሊመክሩህ 440 አካባቢ ኪሎ ሜትር ከአዲስ አበባ ድረስ ተጉዘው ደሴ መተውልሃል። እዛ ፕሮግራም ላይ መተህ ዑለሞችን አክብረህ ምክራቸውን ሰምተህ ልብህን ለአንድነትና ለጋራ ስራ ለሀገር ሰላም ልብን ክፍት አድርገ ለመሄድ እድሉ ያንተው ነው። ጥሪ ደርሷል። ይሄን ነው ምልህ። በተረፈ ኢንሻአላህ እየመጣን እንደዚህ መልእክቶችን ሸር እናደርጋለን። ይሄ ሐሳቤ ከተመቻችሁ ሐሳቤን ሸር አድርጉት። ይሄ ሐሳቤ የሚያንገሸግሸው ካለ፣ ይሄ ሐሳቤ የመረረው ካለ አላህ ሬቱን ይጨምርለት። ይሄ ሐሳቤ የሚያንገሸግሸው ስለ እስላም ለምን ተናገርክ፣ ለምን ሐቁን ተናገርክ ብሎ የሚል ካለ አላህ ቁጭትንና ንዴትን ይጨምርለት። በተረፈ ባረከላሁ ፊኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።